እሺ ሰላም እንዴት ናችሁ ተመልካቾቻችን? ዛሬ ደግሞ ሶስት ጥሩ የሆኑ አፕሊኬሽኖችን ማሳያችሁ ይሆናል። ከላይ እንደምታያቸው ሶስት አፕሊኬሽን አሉ። ቪድሜት ካላንደር እና ኩልፎንትስ የሚሉ እነዚህን አፕሊኬሽኖች ከመጀመሪያው ውጭ ያሉትን ጉግል ፕሌይ ስቶር ሄዳችሁ ዳውንሎድ ማድረግ ትችላላችሁ። የመጀመሪያውን ደግሞ ቪድሜት የሚለውን እንዴት ዳውንሎድ እንደምናደርግ የማሳያችሁ ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ ቪድሜትን ጉግል ፕሌይ ስቶር ገብታችሁ ሰርች ብታደርጉት ስለማታገኙት ኖርማል ማንኛውም ብራውዘር ተጠቅማችሁ ለምሳሌ እኔ ኦፕራ ሚኒን ተጠቅሜ ቪድሜት ብዬ ሰርች ባደርግ ከሚመጡት ዝርዝር ውስጥ እዚህ ጋር ያለውን ቪድሜት ፍሪ ዳውንሎድ የሚለውን ወይም ደግሞ ከመጡት ውስጥ ሶስተኛው ዝርዝር ላይ እዚህ ጋር ብትመርጡ ኦልሬዲ ቪድሜት ማግኘት ትችላላችሁ ማለት ነው። ስለዚህ ጉግል ፕሌይ ስቶር አታገኙትም፣ ቀጥታ ብራውዘር ተጠቅማችሁ በስልካችሁ ዳውንሎድ ማድረግ ይሆናል ማለት ነው። ስለዚህ ይሄን ቪድሜት የሚጠቅመን ማንኛውንም ቪዲዮ በኤምፒ3 እና በተለያዩ ፎርማት በድምጽ ጨምሮ ማለት ነው ኤምፒ3 እነዚህን በሙሉ ዳውንሎድ ለማድረግ ይጠቅመናል ማለት ነው። ለምሳሌ የምትፈልጉትን ነገር ሰርች ታደርጋላችሁ። ለምሳሌ አሁን አማሃሪክ ፊልም ሊሆን ይችላል፣ ኢትዮጵያን ሚውዚክ የተለያዩ ሚውዚኮችን ሊሆን ይችላል። ሰርች በምታደርጉበት ጊዜ ኦልሬዲ ከሚመጡላችሁ ዝርዝር ውስጥ በተራ ቅደም ተከተል የሚያመጣላችሁናል ማለት ነው። ስለዚህ እናንተ የምትፈልጉትን ለምሳሌ እዚህ ጋር የምታዩት አንቀጽ 39 የሚለው ፊልም ዳውንሎድ ማድረግ ብፈልግና ፕሌይ ማድረግ ብፈልግ እዚህ ጋር የምታያትን የፕሌይ ምልክትና ዳውንሎድ ምልክት መንካት ትችላላችሁ። ለምሳሌ እኔ ዳውንሎድ ማድረግ ብፈልግ ይሄኛው የሚያመጣልን ምርጫ የተለያየ ሪዞሉሽን እና የተለያየ ፎርማት አለ። ለምሳሌ M4A MP3 እያለ ወርታች የሚወርዱት በሙሉ ደግሞ በኳሊቲያቸው ወይም ደግሞ ጥራታቸው ይሆናል ማለት ነው። ስለዚህ MP3 በድምጽ ብቻ ማውረድ ከተፈለገ ነው። ነገር ግን ይሄ ቪዲዮ ፊልም ስለሆነ ድምጹን ብቻ መውሰድ ስለማይቻል ወይም ደግሞ ድምጹን ብቻ ወስደን ማየት ስለማንችል እዚህ ውስጥ የተዘረዘሩትን 1080 ወይም ደግሞ 1080p HD የሚለውን የመጨረሻው ምርጫ እንመርጣለን ማለት በጣም ከፍተኛ ኳሊቲ እንዲኖረው። ስለዚህ ይሄን በምንመርጥበት ጊዜ ይሄ ፊልም ዳውንሎድ እየሆነ ነው። ስለዚህ እዚህ ጋር የምታዩት ምልክት ዳውንሎድ የምታደርገውን ኦፕሽን ያሳያችኋል ማለት ነው። ስለዚህ ፕሮግረሱ ይሄን ዳውንሎድ እያደረገ ምን ያክል ኪሎባይት ፐር ሰከንድ ስፒድ እንደሆነ እየለካ ይሄ ፋይንድ አድርጎ ወይም ደግሞ ፈልጎ እስከመጨረሻው ድረስ ሲያገኝ በፐርሰንት ይጽፋል። ለምሳሌ ይሄን ዲሊት አለማድረግ ወይም ደግሞ ማቆም ከፈለጋችሁ ዲሊት ማድረግ ትችላላችሁ ወይም ደግሞ ከላይ የዲሊት ምልክት ማድረግ ትችላላችሁ። እንደምታዩት ቪዲዮ አሁን ዳውንሎድ ማድረግ ጀምሯል። በዚህን ያክል ስፒድ ኪሎባይት ፐር ሰከንድ ዳውንሎድ እያደረገ ነው። ስለዚህ አጠቃላይ 467.25 ሜጋ ይሆናል ማለት ነው። ስለዚህ 3.4 ገባ። አሁን በዚህን ያክል ስፒድ ዳውንሎድ እየተደረገ ነው። ማቋረጥ ፈልጉ እንደነገርኳችሁ ዳውንሎድ ሚለውን ወይም ደግሞ ዲሊት ሚለውን መጫን ትችላላችሁ ወይም ደግሞ ፓውዝ ፕሌይ ማድረግ ትችላላችሁ። እዚህ ጋርም ከስር እንደምታዩት ፓውዝ ኦል ይላል፣ ማቆም ትችላላችሁ። ትፈልጉ ሪሲዩም ብላችሁ ማስጀመር ትችላላችሁ። ስለዚህ ኮኔክሽን በሚቋረጥበት ጊዜ ፓውዝ ብላችሁ በሌላ ጊዜ ሪሲዩም ማድረግ ትችላላችሁ ማለት ነው። ስለዚህ ኦልሬዲ ይሄን ፊልም ካልፈለጋችሁት ዲሊት ብላችሁ ማጥፋት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት የምትፈልጉትን ፊልም ወይም ደግሞ የምትፈልጉትን ዘፈን በድምጽም በተለያየ የጥራት ደረጃም ዳውንሎድ ማድረግ ትችላላችሁ። ለምሳሌ ስሎ ኮኔክሽን ያለበት ከሆነ ወይም ደግሞ ቶሎ ዳውንሎድ አድርጎ እንዲጨርስላችሁ ከፈለጋችሁ ኳሊቲውን መካከለኛ የሆነ ኳሊቲ ዳውንሎድ ማድረግ። ለምሳሌ ራሱን ይሄን ፊልም ለምሳሌ በ480p ዳውንሎድ ባደርገው እዚህ ጋር እንደምታዩት 225 ሜጋ ይሆናል ማለት ነው። ስለዚህ ይሄ ቁጥር ኦልሞስት እየቀነሰ ይመጣል ማለት ነው። በተመሳሳይ ሁኔታ ለምሳሌ ይሄን ለማነጻጸር ይሄን ዳውንሎድ ብዬ 1080 እንደቀድሙ ዳውንሎድ ብዬ ባዝ እዚህ ጋር ልዩነቱ 1080 ሲሆን ከላይ ያለው 720 እና 480 የሚለውን በ720 ፒክሰል ሲሆን 467 ሜጋባይት ይሆናል።
እዚህ ጋር ከስር ደግሞ እንደምታዩት ኳሊቲ ትንሽ ሲቀንስ 225 ይሆናል ማለት ነው። ከግማሽ በታች በሆነ ሳይዝ ይወርዳል ወይም ደግሞ ዳውንሎድ ይሆናል ማለት ነው። ስለዚህ በዚህ መሰረት ልዩነቱን ማየትና ማወቅ ትችላላችሁ። ስለዚህ ይሄ ቪድሜት የሚባለው አፕሊኬሽን በጣም ጥሩ የሆነና አዳዲስ የሆኑ የተለያዩ ምስሎችን፣ ፊልሞችን፣ ዘፈኖችን የምትፈልጉትን ቱቶሪያሎችን ዳውንሎድ የምታደርጉበት አፕሊኬሽን ይሆናል ማለት ነው። ስለዚህ እንድትጠቀሙት እና የተሻለ ዳውንሎድ ካፓሲቲ አቢሊቲ ያለው ይሆናል ማለት ነው። ወደ ሁለተኛው አፕሊኬሽን በምንመጣበት ጊዜ ካላንደር የሚለው ነው። ይሄ ካላንደር ላይ በብዛት የኢትዮጵያ የሚመረጡ ስልኮች እንደ ቴክኖ አይነት ባይ ዲፎልት እንደ ማንኛውም ፕሮግራም ተጭነው ይመጣሉ። ነገር ግን ጉግል ፕሌይ ስቶር ላይ በመሄድ በኢትዮጵያ የተሰራ ይሄን ካላንደር ዳውንሎድ ማድረግ ይቻላል ማለት ነው። ለምሳሌ ይሄን ካላንደር በምትጠቀሙበት ጊዜ ለምሳሌ ቀን ኮንቨርት ያደርግላችኋል። የተለያየ ቀጠሮ ከነጻፋችሁበት ማስታወሻ ጋር አብሮ ያሳያችኋል ማለት ነው። ለምሳሌ አሁን ዛሬ እዚህ ጋር እንደሚያሳየው እዚህ ጋር ከላይ እንደምታዩት 10/9/2012 ይላል። 10 ቀን ነው፣ ወር፣ ዓመተ ምህረት ይነግራል። ከስር እንደምታዩት ደግሞ በግሪጎሪያል ካሌንደር ያሳያል ማለት ነው። ሌላው በዚህ አፕሊኬሽን ቀን ኮንቨርት ማድረግ ፈልጉ ለምሳሌ እዚህ ጋር ከጥያቄ ምልክት አጠገብ ያለችውን ቀን መቀየሪያ የምትለውን አፕሊኬሽን በመጫንበት ጊዜ ከኢትዮጵያ ወደ ግሪጎሪያን ከግሪጎሪያን ወደ ኢትዮጵያ የሚለውን ትመርጣላችሁ። ለምሳሌ ከኢትዮጵያ ወደ ግሪጎሪያን ለምሳሌ ዲቪ በምትሞሉበት ጊዜ ሊሆን ይችላል። ከኢትዮጵያ ወደ ግሪጎሪያን ብላችሁ ቀን ይምረጡ የሚለውን ስትነኩ ይሄ ይመጣላችኋል ማለት ነው። ስለዚህ እዚህ ጋር የምታዩት ቀን ነው። ለምሳሌ በ10 ቀን የተወለደ ግንቦት ወይ መስከረም ለምሳሌ የተወለደ ሰው ቢኖር መስከረም 5 እዚህ ጋር ቀኑን መቀየር ትችላላችሁ። የተወለደው ደግሞ ለምሳሌ 1995 ቢሆን 95 ቢሆን እሺ የሚለውን ነካለን ማለት ነው። መስከረም 5 1995። ስለዚህ ይሄ ሰው መስከረም 5 1995 የተወለደው በፈረንጅ አቆጣጠር እሁድ ሴፕቴምበር 15 2002 ይሆናል ማለት ነው የተወለደው። ይሄ ከኢትዮጵያ ወደ ግሪጎሪያን ነው። በተቃራኒው ደግሞ ከግሪጎሪያን ወደ ኢትዮጵያ ቀን ይምረጡ ቢለውን ወስዳችሁ በዚህ መሰረት ከሁለቱ መቀየር ይቻላል ማለት ነው። ሌላው እና ዋናው ጥቅሙ ደግሞ እዚህ ጋር በምትመጡበት ጊዜ ለምሳሌ ዛሬ ሰኞ ነው። እኔ ነገ ማክሰኞ ታስክ ቢኖርብኝ ወይ የሆነ መግዛት ያለብኝ ዕቃ ቢኖር ወይ የሆነ ቀጠሮ ቢኖረኝ ለምሳሌ አላርም ስትሞሉ አላርሙ ብቻ ከእንቅልፍ ነው የሚቀሰቅሳችሁ። ይሄ ግን አላርም እያደረገ ሌላው ደግሞ ምንድነው የተጻፈውን ነገር ዲስፕሌይ ያደርጋል ማለት ነው። ስለዚህ ለምሳሌ ነገ 11 ነው። እቺ 11 ነክቼ ማክሰኞ እቺ የመደመር ምልክቷን ተጭኜ የቀጠሮ ስም ይላል። ለምሳሌ ቪዚቲንግ ሊሆን ይችላል፣ የምትፈልጉትን ለምሳሌ ግብዣ ሊሆን ይችላል፣ ስራ መሄድ ሊሆን ይችላል፣ የምትፈልጉትን ስራ ሊሆን ይችላል፣ ትራቭል ማድረግ ሊሆን ይችላል፣ ሾፒንግ ሊሆን ይችላል። እነዚህ ነገሮች በሙሉ የምትፈልጉትን ነገር ከላይ ትጽፋላችሁ። ለምሳሌ እዚህ ጋር ሾፒንግ ቢሆን ወይም እዚህ ጋር ሰዓቱ ደግሞ በምትፈልጉበት ሰዓት ኤኤም እና ፒኤም ለምሳሌ ነገ 3 ሰዓት ከቀኑ ማድረግ ብፈልግ ኤኤም የሚለውን እጫናለሁ። ከዛ ይሁን የሚለውን ነው መርጠው ማለት ነው። ማታ 3 ሰዓት ከሆነ ፒኤም የሚለውን ነው እንደ ሰዓት አሞላላችሁ እንደ ስልካችሁ ሰዓት ሴቲንግ በዚህ መሰረት ይሁን ብላችሁ አስቀምጥ ትላላችሁ። ስለዚህ ካላንደሩን በመመለስ ጊዜ ዛሬ ሰኞ ነው እዚህ ጋር 4 ማዕዘን አድርጎ ያሳየኛል። ማክሰኞ ላይ የሆነች ምልክት ያሳያል በ11 ማለት ነው። ስለዚህ ይሄን ምልክት በመነካበት ጊዜ ምን ይላል ሾፒንግ ይላል ማለት ነው። ሰዓቱ ኦልሬዲ ስትነኩት 3 ሰዓት የሚለው ይመጣል። ስለዚህ ይሄን ተጠቅማችሁ ነገ 3 ሰዓት ላይ ስልኩ እየጮኸ ሾፒንግ የሚለውን ቴክስት ዲስፕሌይ ያደርጋል ማለት ነው። ስለዚህ በዚህ መሰረት ወደምትፈልጉበት ነገር ወይም ደግሞ የምትፈልጉትን ስራ በዚህ ማስታወሻ መሰረት መስራት ይቻላል ማለት ነው። ሌላው ወደ ሴቲንግ በሚመጣበት ጊዜ አጀንዳ ይላል። እዚህ አጀንዳ ላይ የተለያዩ አጀንዳዎችን የምትመዘግቡበት ወይም ደግሞ የመዘገባችሁበት ይኖራል። ቀጣይ እንደገና ደግሞ ቀን መቀየር ያላል ቅድም ያሳየዋችሁ ነው። ፕሪሚየር ሊግ የሚል የራሱ ኦፕሽን አለው። ፕሪሚየር ሊግ እያንዳንዱን ፕሪሚየር ሊግ የሚያሳይ ይሆናል። ማስተካከያ ሴቲንግ ነው። ይሄን ማስተካከያ ብነካ ለምሳሌ ቋንቋ የሚለውን መርጬ
እነዚህን ቋንቋ መምረጥ እችላለሁ። አራት አይነት ቋንቋ አለ። እንደገና ካሌንደር የሚለው የኢትዮጵያ ግሪጎሪያን ማድረግ ትችላላችሁ። ቱ ዘ ሪቨርስ መጠቀም ትችላላችሁ። ዜን የኦርቶዶክስ ቀን ስሞች ይላል። እነዚህ የቀን አቆጣጠር በኦርቶዶክስ የሚገኙ ናቸው። የእስላማዊ ቀን ስሞች አሳይ ይላል። ይሄንም እንደዚህ አድርጋችሁ ማየት ትችላላችሁ። ስለዚህ እነዚህን የፕሪሚየር ሊግ መርሃ ግብር እንዲያሳይ ይጠቅማችኋል ማለት ነው። ስለዚህ እነዚህን ሴቲንግ ወይም ማስተካከያ ማየት ትችላላችሁ። ከሴቲንግ በኋላ ጥያቄ ወይም አስተያየት ካለ የሚለውን በምትመርጡበት ጊዜ ኢሜል ተጠቅሞ ወደ ይሄን አፕሊኬሽን ወደ ሰሩት ሰዎች ኢሜል ይልካል ማለት ነው። ሌላው አካፍል የሚለው ሼር ማለት ነው። ሌላ ሰው ሼር ማድረግ ቢፈለግ በተለያዩ አፕሊኬሽኖች ለምሳሌ ቴሌግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ሜሴንጀር ሊሆን ይችላል፣ ዋትስአፕ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል። በተለያዩ ሚንስ ኦፍ ኮሚኒኬሽን ሼር ማድረግ ይቻላል ማለት ነው። ሌላው ደረጃ ስጥ ይላል። ሬት ማድረግ ነው ስለሚለው አፕሊኬሽን የሰሩት ሰዎች ኮንታክት ነው። ስለዚህ ቅድም በኢሜል የሚልከው ወደዚህ ኢሜል አካውንት ይሆናል ማለት ነው። ስለዚህ በዚህ መሰረት ሴቲንጋችሁን አስተካክላችሁ ይሄን በኢትዮጵያ የተሰራ ካላንደር በይበልጥ ኤክሰርሳይዝ አድርጎ መጠቀም ወይም ደግሞ ማስተካከል ይቻላል ማለት ነው። ስለዚህ ከዚህ ብዙ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። ወደ ሶስተኛው አፕሊኬሽን ሲሄድ ኩል ፎንት የሚለው ወይም ደግሞ ኩል ፎንትስ የሚለው አፕሊኬሽን ነው ማለት ነው። ይሄ ፎንት ምንድነው? እናንተ በአብዛኛው ስልካችሁ ላይ የተለያዩ ፎንት ሴቲንግ ላይ ገብታችሁ የተለያዩ ፎንቶች አሉ። ነገር ግን ይሄ ኩል ፎንት ለየት የሚያደርገው የስልካችሁን ሴቲንግ ፎንት መቀየር ሳይሆን የሆነ ሶሻል ሚዲያ ላይ መጻፍ የምትፈልጉት ነገር ካለ ከሁልጊዜው መጻፊያ የተለየ አይነት ፎንት ወይም ደግሞ የተለያየ አይነት ፎንት ያስመርጣችኋል ማለት ነው። ለምሳሌ ኩል ፎንትን ነክቼ ለምሳሌ የምፈልገውን ቴክስት የፌስቡክ ስም ሊሆን ይችላል መቀየር ከፈለጋችሁ ወይ የሆነ ነገር ሊሆን ይችላል። ለምሳሌ አሁን አቤል የሚባል ሰው ቢኖር አቤል ብዬ ብጽፍ እዚህ ጋር የምታዩት የተለያየ ፎንት ነው ወይም ደግሞ የተለያየ አይነት የጽሁፍ ስታይል ነው። ስለዚህ እነዚህን አንዴ በምንጫንበት ጊዜ ኮፒ ያደርግልናል ማለት ነው። ኮፒ ብለን ሳናዘው አንዴ በምንጫንበት ጊዜ ኮፒ ይልልናል ወይም ደግሞ ኮፒ ያደርጋል። ለምሳሌ ይሄን ስነካው ኮፒ አድርጓል። ዜን የምፈልግበት ቦታ ሄጄ የትም የፈለጋችሁበት ሶሻል ሚዲያም ሊሆን ይችላል የትም ቦታ ሄዳችሁ ፔስት በምታደርጉበት ጊዜ ይሄን አቤል የሚለውን ከላይ የሚታየውን ጽሁፍ ይዞልን ይመጣል ማለት ነው። ስለዚህ ፌስቡክ ላይ ያላችሁን ስም የተለያየ ሶሻል ሚዲያ እንደዚህ አድርጋችሁ በእነዚህ አይነት ለየት ያሉ የአጻጻፍ ዘዴዎች መጻፍ ይቻላል ማለት ነው። ስለዚህ በዚህ መሰረት ሪኔም ወይም ደግሞ ማስተካከል ትችላላችሁ ማለት ነው። ስለዚህ የምትፈልጉት አፕሊኬሽን ካለ ተጨማሪ ጥያቄ ካለ ኮሜንት ላይ መጻፍ ይቻላል። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ስለዚህ ማንኛውም ጥያቄ ካለ እንዲደርሳችሁ